እንዴት ናችሁ? እኔ ደህና ነኝ እግዚአብሔር ይመስገን። ያው የኦርቶዶክስ እምነት ተከታዮች እንኳን ለጾመ ነቢያት አደረሳችሁ፣ እንኳን ለገና ጾም በሰላም አደረሳችሁ። ዛሬ ቆንጆ የተልባ ፍትፍት አብረን የምንሰራ ይሆናል። እዚህ ጋር ተልባዬን ልቅም አድርጌ በደንብ አዘጋጅቻለሁኝ። አሁን ተልባችንን እናመሳለን ማለት ነው። በደንብ አድርገን ገባ አድርገን እንቆላዋለን። ከደን እያደረግን መንጣጣት ሲጀምር ብትንትን እንዳይልብን ከደን እያደረግን እንቆላለን። እንደን ትንሽ ገባ ሲዳ እንቆላለን። በዚህ መልኩ ቆልቻለሁኝ። አሁን ተልባ በረድ እስከሚል እዚህ ጋር ቲማቲም፣ ሽንኩርት እና አንድ ራስ ነጭ ሽንኩርት አዘጋጅቻለሁ። አጣጥቤ አዘጋጅቻለሁ። እሱን ከታትፌ ተልባዬን ፈጭቼ እንገናኛለን። እሺ ተመልካቾቼ፣ በዚህ መልኩ ፈጭቼ አዘጋጅቻለሁኝ። እዚህ ጋር ሽንኩርት፣ ግማሽ ራስ ሽንኩርት ያረኩት፣ አንድ ራስ ትንሽ የራስ ነጭ ሽንኩርት። ማትወዱ ቀይ ሽንኩርት ማትወዱ በነጭ ሽንኩርት ብቻ ማድረግ ትችላላችሁ። ሁለት የምትወዱ ሁለቱንም ትንሽ ትንሽ ማድረግ ትችላላችሁ። ቃሪያዬን ከትፌያለሁኝ። ቲማቲም ከታትፌ አዘጋጅቻለሁኝ። ቲማቲም ትንሽ ትንሽ ስለሆነ ሁለት ነው ያደረኩት። አሁን ተልባችንን እንበጠብጣለን። ቀስ ብለን ተልባችንን ጨምረን በደንብ እንመታዋለን። እየወፈረ እየወፈረ ይመጣል። ውሃ ጠብ እያደረግን እንመታዋለን። እንደዚህ ውሃ እየጨመርኩ በጥጃለሁ። ትንሽዬ ግማሽ የሻይ ማንኪያ ሚጥሚጣና ትንሽ ጨው ጨምሬያለሁ። እንደ ብዛታችሁ ነው። ማትፈልጉም ካላችሁ አለመጨመር ትችላላችሁ። ግን ይጣፍጣል። ትንሽዬ ሚጥሚጣ ቢጨመርበት ሞር አሪፍ ይሆናል። አሁንም እየወፈረ ነው የሚመጣው። ትንሽ ጠብ አደርግበታለሁ ውሃ። ትንሽ ኦሊቭ ኦይል ጠብ አረግበታለሁ። እኔ ከፈለጋችሁ እናንተ ማድረግ ትችላላችሁ። የወይራ ዘይት ትንሽ አሪፍ ሆኗል። ጨዋችንን እንቀምሳለን እና ቲማቲማችንን ሽንኩርታችንን ጨምረን እናደበላልቃለን። የከተፍነውን ሽንኩርት፣ ቲማቲም፣ ነጭ ሽንኩርት፣ ቃሪያ ሁሉንም ጨምሬ እንደዚህ አደባልቄዋለሁ። ጨውንም ቀምሻለሁ። ቆንጆ ሆኗል። አሁን እንጀራችን ላይ እናደርጋለን። እንግዲህ በደንብ አደባልቀን እዚህ ጋር የቆረጥነው እንጀራ ላይ እንግዲህ በደንብ ካደባለቅነ በኋላ ሁሉንም ካዋሃድን በኋላ እንጀራችን ላይ ፍስስ እናደርጋለን ማለት ነው። እንዲህ ፍስስ እናደርጋለን። ራስ ማለት አለብን፣ ድርቅ እንዳይልብን ተልባውን በዛ ማድረግ አለብን። አሁን ለእኔ ለቆረጥኩት እንጀራ ቆንጆ ሆኗል። ድርቅም አላለም፣ በጣም አልበዛም።
ለኔ ቆንጆ ሆነልኛል። በእንጀራ ለቆርጭ ላስተካከልኩት እንጀራ በቂው ነው። አልደረቀም ራስ ብሏል። ብዙ ባይደርቅ ቆንጆ ነው። በዚህ መልኩ በቀላሉ በጾም ወቅት እንዲ ወዲያው የሚሰራ ከባድ ያልሆነ ስራ እንዲ ማዘጋጀት እንችላለን ማለት ነው። እንደምትወዱት ተስፋ አረጋለሁኝ። ከወደዳችሁት እንደተለመደው ላይክ አድርጉ። ሰብስክራይብ ያደረጋችሁ ሰብስክራይብ አድርጉ። የደውል ምልክቷን ተጫኗት። እንደዚህ አዳዲስ ነገር መለቃችሁን ይደርሳችሁ። የደውል ምልክቷን ተጫኗት። በሌላ ቪዲዮ እስከምንገናኝ እግዚአብሔር በእያለንበት ይጠብቀን፣ አገራችንን ሰላም ያድርግልን። ሰላም ሁኑ። ቻው ቻው ባይ።